ጤና ይስጥልን። ይህ ኢትዮ ፎረም ነው። በአማራ ክልል ውስጥ ሁለት ዓመት ሊደፈን ጥቂት ወራት የቀሩት ጦርነት ተቀስቅሶ ከህፃን እስከ ነፍሰ ጡር ከመምህር እስከ ተማሪ ድረስ ብዙዎች እንዲገደሉ፣ ሚሊዮኖች ከትምህርትና ከስራ እንዲስተጓጎሉ፣ የቢሊዮን ዶላሮች ንብረት እንዲወድም ሆኗል። እንዲህ ያሉ ጦርነቶችን ለማስቆም የዓለም አቀፍ መገናኛ ብዙሃንና የዲፕሎማሲው ዓለም ሰዎች ጫና እጅጉን የሚያስፈልግ ቢሆንም ጉዳዩ ግን በቂ ትኩረት አግኝቷል ማለት አይቻልም። የሰዎችን ሞትና የንብረትን ውድመት ለማስቀረትም ሆነ ለመቀነስና ለማቆም የአማራ ክልሉ ጦርነት በዓለም አቀፍ ሚዲያና ማህበረሰብ ዘንድ በቂ ትኩረት አልተሰጠውም የሚለው ብዙዎችን የሚያስማማ ሆኗል። ዓለም አቀፉ ማህበረሰብ ይህንን የመሰለ ደም አፋሳሽ ጦርነት ለምን ትኩረት ነፈገው የሚለው ግን መሰረታዊ ጥያቄ ነው። ይህ ጉዳይ ከዓለም አይንና ጆሮ ውጭ የሆነበት ምክንያት አንዳንድ ወጥ ኋላ ቀሮችና የአንደኛው ክፍለ ዘመን መሐይማን እንደሚሉት አሜሪካ አማራን ስለምትጠላ ወይም አውሮፓ የአማራን ስልጣን መያዝ ስለማይፈልግ ሳይሆን ሌሎች ነባራዊ ምክንያቶች ስላሉ የዚህ ህዝብ መበደል አጀንዳ መሆን አልቻለም። በጥቂቱም ቢሆን ለጉዳዩ ትኩረት የሰጡ ባለፍ ገደምም በግረ መንገድም የአማራ ክልሉን ጦርነትና ያስከተለውን መከራ ለመገንዘብ የሞከሩ ባለሙያዎች ግን አልጠፉም። ሳይመን ቬራ አንዱ ነው። በተለያዩ ድረገጾች ላይ ጽሁፎችን የሚያሳትመው ሳይመን በምስራቅ አፍሪካ ውስጥ ከሚንቀሳቀሱ ጋዜጠኞችና የፎቶግራፍ ባለሙያዎች አንዱ ነው። ሰሞኑን በጦርነቱ ቦታዎች ላይ የሚፈጸሙ ሰብአዊ ቀውሶችን በማስነበብ ለሚታወቀው ዘ ሂውማኒቲ ድረገጽ አንድ ጽሁፍ አበርክቶ ነበር። ሳይመን ለጽሁፉ ሁኢዝ ፋኖ ኢንሳይድ ኢትዮጵያ ሳምሃራ ሬብሌን የሚል ርዕስ ሰጥቶታል። ጦርነቱ በሚካሄድበት ቦታ የጦርነቱን ተሳታፊዎችና ሰለባዎች አነጋግሮ የፎቶ ማስረጃዎችንም ይዞ የቀረበው ይህ ጽሁፍ አንዳች ስዕል ይሰጣል ብለን በማመን ወደ አማርኛ መልሰን አዘጋጅተነዋል። እንድትከታተሉት የምንጋብዛችሁ መረጃዎቹም ሆኑ መከራከሪያዎቹ የኢትዮ ፎረም አለመሆናቸውን አስቀድመን በመጠቆም ነው። ቃል በቃል የተረጎምነው ጽሁፍ እንዲህ ይቀጥላል። አብራችሁን ቆዩ። ሳይመን ቬራ እንዲህ ይጀምራል። ነገሩ ከተከሰተ 20 ወራት አለፉ። በአማራ ክልል የተከሰቀሰው ግጭት ክልሉን የደም አበል አድርጎታል። ተፋላሚዎቹ የፌደራል መንግስቱ ኃይሎችና የፋኖ ሚሊሻዎች ናቸው። የፋኖቹ ፍላጎት ክልላችን ነው የሚሉትን አካባቢ ሙሉ በሙሉ መቆጣጠር ነው። ጦርነቱ የኢትዮጵያ ሀገር መከላከያ ሰራዊት አስከፊ ጭካኔ የፈጸመበት ነው በሚል የሚከሰስበትም ነው። የሚተኩሰው ድሮን ለይቶ የሚመታ ኢላማ የሚያውቅ ሳይሆን የዘፈቀደ ነው። በዚህም በመቶዎች የሚቆጠሩ ሲቪል ሰዎችን ገድሎበታል። ጦርነቱ በስፋት የሚከናወነው በገጠራማና ተራራማ ቦታዎች ላይ ነው። እንዳም ሆኖ የፋኖ ታጣቂዎች በከተሞች ውስጥ በመግባት ጥቃት ይሰነዝራሉ። በዚህ ጊዜ ደግሞ የመንግስት ኃይሎች የከፋ ጸፋ ይሰነዝራሉ። እዚህ ጋር አንዲትን በባህር ዳር ከተማ የምትኖረን ሴት ገጠመኝ እናክል። ሴትዮዋ ስሜን ከጠቀስከው ለደህንነቴ ያሰጋል ስላለች ማንነቷን ከመግለጽ ተቆጥቤያለሁ። ይቺ የባህር ዳር ነዋሪ በከተማው ውስጥ አነስተኛ የጀበና ቡና መሸጫ ቦታ አላት። ወንድሟ ደግሞ ባጃጅ ነጂ ነው። ባሳለፍነው ዓመት ነሐሴ ወንድሟ እንደ ሁልጊዜው በስራው ላይ ነበር። ፋኖች በዚያች ነሐሴ 20 ምሽት ላይ ድንገተኛ ጥቃት በባህር ዳር ከተማ ከፈቱ። በዚህ ወቅት መንገድ ላይ ያገኙትና አሰሩት። ፖሊስ ተጠርጣሪ ነህ ብሎ አሰረው ትላለች እህቱ ሁኔታውን ስትገልጸው። እንድንጠይቀውና እንድናየውም አልፈቀዱልንም ነበር ስትልም ትቀጥላለች። ሆኖም በማግስቱ ጠዋት ማለዳ ላይ ጓደኞቹ የወንድሟን አስከሬን መንገድ ላይ ወድቆ አገኙት። በወቅቱ ጭንቅላቱና ወገቡ ላይ በጥይት ተመቶ ነበር በማለት ነገረችኝ ያለ የሚቀጥለው የሳይመን ቬራ የመስክ ሪፖርት ከመንግስት ጋር የሚፋለመው ፋኖ ራሱ ማን ነው የሚለውን ሲያብራራ ደግሞ ባጭሩ እንዲህ ይላል። ፋኖ በ120 ወረዳዎች የተበተነ የሚሊሻ ኃይል ነበር። ይህንን ወደ አንድ ለማምጣት ጫፍ ደርሰውም ነበር። ባሳለፍነው ሐምሌ በተደረገ አንድ የማድረግ ጥረት የፋኖ አንጃዎች እስክንድር ነጋን ሊቀመንበር አድርገው መርጠውት ነበር። ግን በአራት ወሳኝ የፋኖ ታጣቂ ቡድኖች የእስክንድር ሊቀመንበርነት ውድቅ ተደረገ። እነዚህም የጎጃም፣ የሸዋ፣ የወሎና በከፊል ደግሞ የጎንደር ፋኖች ናቸው። እነዚህ የየራሳቸው መሪ አላቸው። መሪዎቹም እርስ በርስ በኢንተርኔት ይገናኛሉ። የእነዚህ አራት ኃይሎች ዋናው ሰው ዘመነ ካሴ ናቸው። የእስክንድር ታጣቂ የአማራ ፋኖ ህዝባዊ ድርጅት የሚባል ስያሜ ያለው ሲሆን በዋናነት ደጋፊዎቹ በጎንደርና አካባቢው ያሉ ሰዎች ናቸው። በወሎ ያለውን ፋኖ ምህረት ወዳጁ የሚመሩት ሲሆን የጎጃሙን ዘመነ ካሴ፣ የጎንደሩን ባየቀናው፣ የሸዋውን ደሳለኝ ሲያስብ ሸዋ ይመሩታል።
በዘኒው ሂዩማኒታሪያን ድረገጽ ላይ የወጣው ጽሑፍ በተለያዩ የጦርነቱ ቦታዎች ላይ የተንቀሳቀሰው ሳይመን ቬራ በአይኑ ያየውን በካሜራው አይንም የቀረጸውን የያዘ ነው። እንዲህ ይቀጥላል። የኢትዮጵያ መንግስት ባለስልጣናት ያለ ፍርድ እንደሚገድሉ፣ በጅምላም እንደሚያስሩ፣ ትምህርት ቤቶችንና ሆስፒታሎችን እንደሚያወድሙ የሰብአዊ መብት ተቆርቋሪዎች ይገልጻሉ። በዚህ ሰፊና መጥፎ ግጭት ከ5000 በላይ ሴቶች ጾታዊ ጥቃት ደርሶባቸው ወደ ሕክምና ማዕከላት ሄደዋል። አሃዙ የተወሰደው የከፍተኛ ትምህርት ተቋማት ፎረም ካወጣው ሪፖርት ላይ ቢሆንም መሬት ላይ ካለው እውነታ አንጻር ከታየ ይህ ውቅያኖስን በጭልፋ እንደማለት ያለ ነው። ስለ ጉዳዩ ጠየቅኳቸው የሂዩማን ራይትስ ዎች ምክትል ዳይሬክተሯ ላታቲያ ባደር የአማራ ክልል ጦርነት ያስከተለው ሰብአዊ ቀውስ የታየው ወዲያውኑ ነበር ይላሉ። ሰራተኞች ክልሉን ትተው የወጡት ወዲያውኑ ነበር። ሆስፒታሎች የሚያስፈልጋቸውን ግብአትና አቅርቦት ለማግኘት መቸገር የጀመሩት ገና ግጭቱ እንደፈነዳ ነበር። ሰዎች ወደ ሆስፒታል ሄደው ለመታከም መፍራት የጀመሩት ገና እንደተጀመረ ነበር በማለት ምክትል ኃላፊዋ ተናግረዋል። የረዴ ሰራተኞችም የዚህ ቀውስ ሰለባ ከመሆን አላመለጡም። 6 ተገድለዋል። 11 የሰብአዊ እርዳታ ባለሙያዎች ታግተው ተወስደዋል። አጋቾቻቸው የማይታወቁ ታጣቂ ወንጀለኞች ናቸው። ይህም የክልሉ ቀውስ ያስከተለው ዳፋ ነው። የተባበሩት መንግስታት በጉዳዩ ላይ ያወጣው ካርታ እንደሚለው መላ አማራ ክልል ማለት በሚያስችል ሁኔታ እርዳታ ያይፈልጋል። ድርቅና መፈናቀል ያስከተለው ችግር ከጦርነቱ ጋር ተዳምሮ ክልሉን ለከፋ ቀውስ ከቶታል። ስለዚህ ጉዳይ የዓለም ምግብ ፕሮግራም ቃል አቀባይን ጠየቅን። በክልሉ ውስጥ 500,000 ህዝብ አስቸኳይ እርዳታ ፈላጊ መኖሩን፣ አሁን በቀጠለው የደህንነት ስጋት ምክንያት ግን እነዚህን ተረጂዎች ሊታደጓቸው መቸገራቸውን ነገሩን። ይህንን የነገሩን የዓለም የምግብ ፕሮግራም የሥራ ኃላፊም ስሜን አትጥቀስብኝ ብለውናል። ሳይመን ቬራ ሌሎች ተቋማትና ግለሰቦች ለጦርነቱ የነገሩትን ከያዘ በኋላ ወደ አማራ ክልል አቅንቷል። ፋኖ በሚቆጣጠራቸው ቦታዎች ላይም ጉብኝት አድርጎ በአይኑ ያየውን በጆሮ የሰማውን ወደ ማስፈር ይገባል። ባሳለፍነው ወር ጎጃም ነበርኩ። ጎጃም በደቡባዊ የአማራ ክልል ውስጥ የሚገኝ ግዛት ነው። የፋኖ አመጽ ከሚካሄድባቸው ዋና ማዕከላትም አንዱ ነው። የአካባቢ ግጭቱ በሰው ህይወትና ንብረት ላይ እያሳደረ ያለውን ተጽዕኖ ለማሳየት ጥሩ ማስረጃ ይሆናል። ፋኖ የነጻነት ታጋይ የሚል ስያሜ ነበረው። ይህም ከ1928 ጀምሮ ኢትዮጵያን የወረረውን የጣሊያን ወራሪ ኃይል ለመመከት በተደረገው የጸረ ፋሽስት ዘመቻ በጎ ፈቃደኛ ተዋጊ ኢትዮጵያውያንን ያሰባሰበ ጃንጥላ ነበር። የዛሬው ፋኖ ደግሞ የብሔር አጀንዳን ያነገበ አማራን ወክላለሁ የሚል በዚህም ህዝባዊ ድጋፍ ያገኘ ታጣቂ ኃይል ነው። አስረስ ማሬ ዳምጤ የጎጃም ፋኖ ምክትል ሊቀመንበር ናቸው። የጎጃም ፋኖ ትልቁና እጅግም ተጽዕኖ ፈጣሪ ከሆኑት ሁለት የፋኖ ኃይሎች አንዱ ነው። አቶ አስረስ ከዚህ በፊት የህግ ባለሙያ ነበሩ። አሁን ግን ለህልውና እየታገልኩ ነው ይላሉ። ሐሳባቸውን ሲቀጥሉም ላለፉት 28 ወራት ለህዝቤን ህልውና እየታገልኩ ጫካ ውስጥ እገኛለሁ ብለዋል። በእርግጥ ብዙ የገጠር ሰዎችን ሳነጋግር ፋኖን ከመከላከያ ጥቃት የሚታደጋቸው ኃይል አድርገው እንደሚመለከቱት ተገንዝብ ያለው። ስለ ሁኔታው የጠየቅኩት አንድ የመንግሥት ሠራተኛ እንዲህ አለኝ። ያለ ስጋት መንቀሳቀስ በነጻነትን መስራት ይችለናል። ፋኖ ከዚህ ከወጣ ግን እኔም እሞታለሁ። አሁን አንተን የማናግር ራሱ ፋኖ ስላለ ነው ሲል መልሶልኛል። በእርግጥም ሰዎቹ ድጋፋቸው ከስሜት በላይ ነው። አንድ አርሶ አደር ሲነግረኝ እሱና ጎረቤቶቹ ገንዘብ አዋጥተው ከሱዳን 10 ጦር መሳሪያ ገዝተው ለፋኖ ሰጥተዋል። ስለዚህ ጉዳይ ሲናገር እነዚህን ሰዎች እንፈልጋቸዋለን፣ ከዚህ አካባቢ እንዲርቁብን አንፈልግም፣ ትተውን እንደማይሄዱ ተስፋ አድርጋለሁ ይላል። ፋኖ ከመከላከያ የተሰነዘረበትን ተደጋጋሚ ጥቃት መመከት ችሏል። መንግስትም ቱርክ ሰራሽና ቻይና ወለድ ድሮኖቹን እየተኮሰ ባለፈው አንድ ዓመት ብቻ ከ300 በላይ ሲቪሎችን ገድሏል። አንዳንድ የአማራ ሲቪል ድርጅቶች ቁጥሩ ከዚህ በላይ ነው ይላሉ። በበኩሌ በአንዲት አፈሳ በተባለች ከተማ ከተፈጸሙ የድሮን ጥቃቶች ውስጥ አንዱ ያደረሰውን ጉዳት በአይን እማኝነት ተመልክቻለሁ። ባሳለፍነው ጥቅምት 8 ድሮኑ በአካባቢው የሚገኝን አንድ ትምህርት ቤት ደበደበ። ከሰዓታት በኋላ ወደ ቦታው አቀነው። በጥቃቱ የተገደሉ እንስሳትን ወዳድቀው አየኋቸው። አሞራዎችና ባለቤት አልባ ውሻዎችም የወደቁትን እንስሳት መቀራመት ጀምረዋል። 2 የፋኖ ታጣቂዎችንና 4 ታዳጊዎችን በዚህ ጥቃት ድሮኑ ገድሏል። እነዚህ ታዳጊዎች ከ7 ዓመት ጀምሮ የሚቆጠር ዕድሜ ያላቸው ሕፃናት ናቸው። 8 ሲቪሎችም ቆስለዋል። ከእነዚህ ውስጥ የከፋ ሁኔታም ውስጥ የሚገኙ አሉ። ከተማዋ ምንም አይነት ስትራቴጂካዊ ጠቀሜታ የሌላት የጦር ውጊያም የሚደረግባት መስመር አልነበረችም። ከዛ ቀደም ብሎ 2 የፋኖ አሃዶች በዚያ ያሉ ተዋጊዎቻቸውን ይዘው በዚህ ትምህርት ቤት ግቢ ውስጥ ተገኝተው ነበር። ግን ትተውት ከሄዱ በኋላ ነው ድሮኑ መጥቶ ይህንን የትምህርት ቤት ግቢ የደበደበው። የድብደባው ምክንያት በቀል ነው።
ምክንያቱም ይህ የድሮን ጥቃት ከመፈጸሙ አንድ ቀን አስቀድሞ የፋኖ ታጣቂዎች በአቅራቢያው የምትገኘውን ዳጊ ከተማን ተቆጣጥረው ነበር። በድሮኑ ጥቃት የቆሰሉ ሰዎች በአንድ በሰንበሌትና በጭቃ ቤት ውስጥ ሕክምና ሲደረግላቸው አስተዋሉ። ወደ ጤና ጣቢያ የማይሄዱበትን ምክንያት ሲጠየቁ ሌላ የድሮን ጥቃት ፈርተን ነው አሉኝ። አንድ ስሜን አትጥቀስ ያለ ዶክተር ያንዳንዶቹ የጉዳት ደረጃ የሰውነት ቅርጻቸውን ሁሉ አስከፊ በሆነ መልኩ ቀይሮታል ይላል። አንዷ ሴት ጀርባዋና የራስ ቅሏ ላይ የደረሰው ጉዳት የከፋ ነው። አንዱ ሰውዬ ብዙ ደም ፈሶታል። እነዚህ ሰዎች ሆስፒታል መሄድ ነበረባቸው፣ ግን ደግሞ መንገዱ መጥፎ ነው። በአምቡላንስ ልንወስዳቸው ብንሞክር በድሮን እንመታለን ሲልም ያብራራል። ወታደሮቹ ያገኙትን ሰው መደብደብ፣ ማሰር፣ የሕክምና ባለሙያዎችን የፋኖ ታጣቂዎችን ታከማላችሁ እያሉ ማስፈራራት ስራቸው ነው። አምቡላንሶችና ሆስፒታሎችም የጥቃቱ ኢላማ ናቸው። ጋዜጠኛው ታጣቂ ኃይሎቹ ለምንድን ነው የሚዋጉት ሲል በሰጠው ንዑስ ርዕስ ደግሞ እንዲህ ይቀጥላል። አማራ በኢትዮጵያ ታሪክ ውስጥ ኢኮኖሚን፣ ባህልንና ፖለቲካን ተቆጣጥሮ የኖረ ነው። የአማራ ብሔርተኞችን የኢትዮጵያዊነት መገለጫ አድርገው ያስቀምጡታል። የዚህ ትግል ዓላማ በአሁኑ የፌዴራል ሕገ መንግሥት ስር አማራ በደልና ጭቆና ደርሶበታልና ይህ እንዲያበቃ ለማድረግ ነው ይላሉ። ይህንን የማይቀበሉ ተቾች ግን አማራ የሚቆጣጠራትን አገር መልሶ ለመትከል ነው ሲሉ ይገልጹታል። ንቅናቄው ከሲቪል ተቃውሞ የተነሳ ሲሆን ከ2008 እስከ 2010 የፌዴራል መንግስቱን በበላይነት በተቆጣጠረው የህወሓት አስተዳደር ላይ በማመጽ የተጀመረ ነው። አሁን ያሉት የፋኖ መሪዎች በአብዛኛው ወጣቶችና የየራሳቸው ሙያ ያላቸው ናቸው። ታስረው የነበሩና አብይ ወደ ስልጣን ሲመጡ በ2010 የተፈቱም አሉበት። በ2013 ዓ.ም አብይ ትግራይን ሲወጉ አብረዋቸው ፈቃደኛ የሆኑ ፋኖች ዘምተዋል። ያ ጦርነት ፋኖ አቅሙን እንዲያሳድግ፣ አባላቱን እንዲያበዛና ወታደራዊ ኃይሉን እንዲያሻሽል ረድቶታል። የፋኖች ትኩረት በደቡብና ምዕራብ ትግራይ ላይ ነበር። አሁን ባለው የኢትዮጵያ ክልላዊ የግዛት አወቃቀር እነዚህ አካባቢዎች የትግራይ ክልል አካል ናቸው። አማሮች ግን የእኛ ናቸው ይላሉ። ስማቸውንም ራያና ወልቃይት እያሉ ይጠሯቸዋል። በእነዚህ አካባቢዎች እነዚያ ከአብይ ጋር ዘምቶ የነበሩ ፋኖች የዘር ማጽዳት ፈጽመዋል። በመቶ ሺህ የሚቆጠሩ የትግራይ ተወላጆችን ከቤታቸው አፈናቅለው አባረዋል። እነ አስረስ ማረ ግን እንዲህ ካለው ጥፋት ላይ አልተሳተፍንም ይላሉ። ያኔ እንዲህ ያለ አደረጃጀት አልፈጠርንም፣ ያንን ወንጀል አሁን ላለው የፋኖ አደረጃጀት መስጠት አይገባም ሲሉም ያስቀምጣሉ። ከደቡብ አፍሪካው ስምምነት በኋላ አለመተማመን ተፈጠረ። የፌዴራል መንግስቱ የክልሉ ልዩ ኃይሎችን አፈርሳለሁ አለ። አማሮችም እኛን ከኦሮሚያና ከትግራይ ጥቃት እንዲነሳብን ለማድረግ ታስቦ የተደረገ ነው ብለው አመኑ። በርከት ያሉ የልዩ ኃይል አባላትም ወደ ፋኖ ተቀላቀሉ። ፋኖች ውጤታማ የሽምቅ ውጊያ አድርገዋል። በተለይም ከባለፈው ሐምሌ እስከ መስከረም ድረስ በመከላከያ ላይ የፈጸሙት ጥቃት ከዚያኛው ዓመት ጋር ሲነጻጸር በሶስት እጥፍ የጨመረ ነው። በእርግጥ የአዲስ አበባው አገዛዝም አዳዲስ ጦር መሳሪያና ኃይል አስገብቷል። ፋኖ እንደሚለው ከ80 በመቶ በላይ የክልሉን ኃይል አሁን አካባቢውን ተቆጣጥሮታል። መንግስት ዋና ዋናዎቹን የክልል ከተሞችና ዋና ዋና መንገዶችን ካልሆነ በቀር በሌሎች አካባቢዎች ላይ የለም ይላሉ። በእርግጥ የመንግስት ወታደሮችን በከፍተኛ ደረጃ እየከዱም እየተማረኩም ነው። 30 በመቶ የሚሆኑት የፋኖ ታጣቂዎች አንድም የመከላከያ ወይም የቀድሞ የአማራ ልዩ ኃይል አባላት ናቸው። 30 ሺህ አዲስ ጦር አስገብተዋል። ምንም የሚፈጠር ነገር አይኖርም የሚሉት አቶ አስረስ ህዝባችንን ከድሮን ጥቃት መከላከል ባለመቻላችን እናዝናለን ይላሉ። ብሔርን ፖለቲካዊ ማድረግ ብሎ በሰየመው አጀንዳው ስር ደግሞ እንዲህ ይቀጥላል። በአማራ ውስጥ ብዙ ወሬ አለ። ጄኖሳይድ ተፈጽሟል፣ በተለይም በቤኒሻንጉል ጉምዝና በኦሮሚያ አማሮች ኢላማ ተደርገው ተጠቅተዋል ይባላል። ሌሎች የብሔር ቡድኖች ደግሞ በዚህ ህገ መንግስት አማራ ተገፍቷል የሚለውን አይቀበሉትም። መቀመጫውን በዋሽንግተን ያደረገ የስትራቴጂካዊ ጉዳዮች ጥናት ማዕከል ተመራማሪው ጆይ ሲጅል በኢትዮጵያ ውስጥ ብሔርን ፖለቲካዊ በማድረግ የተጎድተናል ትርክት መፍጠር ተለምዷል ይላሉ። የክልል መሪዎች ናቸው አልታዘዝ ያሉት የሚሉት ጆይ አብይ ስልጣንን ጠቅልለው ለመያዝ ሲሉ የክልል ኃይሎችን በስራቸው ለመጠቅለል ይፈልጋሉ። እነዚህ የክልል ኃይሎች ጠመንጃቸውን አስቀምጠው መከላከያውን ለመቀላቀል አልወደዱም። አማራ ላይ ትኩረት ያደረገ ጥቃት የተደረገው በድንበር አካባቢ ነው። እሱም በአብዛኛው በመሬት ጸብ የመጣ ነው። ጄኖሳይድ የሚለው ነገር የመጣው ፋኖ የሚያደርገውን እንቅስቃሴ ቅቡን ለማድረግ ሲባል ነው። የኢትዮጵያ ፌዴራላዊ ስርዓት ደግሞ ይህንን ለማቀጣጠል ይጠቅማል በማለት ያብራራሉ። አብይም ሆኑ ፋኖች ስለ አዲስ ህገ መንግስት አስፈላጊነት ይናገራሉ፣ ግን አመለካከታቸው ለየቅል ነው። አብይ ህገ መንግስት ይቀየር ብለው የሚፈልጉት ስልጣንን ከክልሎች ነጥቆ ወደ አዲስ አበባ እንዲያከማችላቸው ነው። ሁሉም ፋኖች ህገ መንግስቱ መቀየር አለበት ይሉና ግን ምን አይነት መሆን አለበት በሚለው ላይ
አንድ አይነት አቋም የላቸውም። አቶ አስራስ ማረ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር በመሆን የጋራ ህገ መንግስት እንዲኖረን እንሰራለን ይላሉ። አቶ እስክንድር ነጋ ደግሞ አላማችን ስር ነቀል ለውጥ ማድረግ ነው፣ ምንም አይነት የብሔር ብሔረሰብ ጉዳይ ያልያዘ ህገ መንግስት ያስፈልጋል ባይ ናቸው። ሁለቱም ወገኖች ይህንን የሚያሳኩት ደግሞ በትጥቅ ትግል ነው። አስረስ ይህ ትግል የአብይ አገዛዝ ሳይወገድና ህገ መንግስቱ ሳይቀየር አይቆምም፣ አስፈላጊ ከሆነ ማጥቃታችንን ወደ አዲስ አበባ እናደርገዋለን ይላሉ። ከጦርነቱ ጎን ለጎን ነገሩን በውይይት ለመፍታት የሚደረጉ አነስተኛ ጥረቶች መኖራቸውም ይሰማል። አብይ ፋኖ የተበታተነ ስለሆነ መነጋገር ቢያስቸግርም ከአንዳንድ ኃይሎች ጋር ለመነጋገር ጥረት ተደርጓል ባይ ናቸው። አብዛኞቹ የፋኖ ታጣቂዎች ግን ይህ የተለመደው የአገዛዙ ቅጥፈት ነው ብለውታል። ስለ ድርድር የሚናገሩት አቶ አስረስ ማረ የክልሉን መንግስት ከተቆጣጠርንና በፌዴራል ደረጃም በስምምነት እንዲሁም በእርቅ አንዳንድ ነገሮች ከተቀየሩ በኋላ ጦርነቱ ያበቃል ሲሉ ሐሳባቸውን ይደመድማሉ። የተከበራችሁ የኢትዮ ፎረም ቤተሰቦች፣ በዘኒው ሂውማኒታሪያን ድረገጽ ላይ የተነበበውን የጋዜጠኛ ሳይመን ቬራ ሪፖርት ወደ አማርኛ መልሰን ለእናንተ ያደረስንበት ዝግጅት በዚሁ ተጠናቋል። መልካም ሁሉ መመኘት እንሰናበታለን።